በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ታኅሳስ ሰባት በዚች ቀን በአባ መቃርስ ገዳም በደብረ ሲሃት የሚኖር አባ ዳንኤል አረፈ። ይህም አባ ዳንኤል ስሟን እንጣልዮስ አሰኝታ የነበረች ንግሥት በጥሪቃን የገነዛት ነው። እርሷም ከሞቷ በኋላ እንጂ ሴት እንደሆነች አልታወቀችም ነበር። በአንዲት ቀንም ወደ እስክንድርያ አገር ከረዱ ጋር ሲጓዝ ስሙ ምህርካ የሚባል እብድ አገኘ። ብዙ እብዶችም ይከተሉታል፣ ለአገር ሰዎችም በእውነት ያበደ ይመስላቸው ነበር። አባ ዳንኤልም እጁን ይዞ ወደ ሊቀ ጳጳሳቱ ወስዶ ትሩፋቱን ተጋድሎውን ነገረው። እንዲነግራቸውም በአማሉት ጊዜ ከዝሙት ጦር በመሸሽ ራሱን እብድ እንዳስመሰለ ነገራቸው። ሰምተውም እግዚአብሔርን አመሰገኑት። በአንዲትም ዕለት ወደ አንዲት አገር ደረሰ። በዚያም አውሎጊስ የሚባል ለድሆች የሚራራ እንግዳም የሚቀበል ደንጊያ በመውቀር የሚኖር ሰው አገኘ። እርሱንም ተቀብሎ በደስታ አሳደረው። መልካም ስራውንም ባየ ጊዜ ድሆችን የሚረዳበት ገንዘብን ለአውሎጊስ ይሰጠው ዘንድ ወደ እግዚአብሔር ስለ እርሱ ለመነ። ጌታችንም በሕፃን አምሳል ተገለጠለትና ገንዘብ ባገኘ ጊዜ ጠባዩን እንዳይለውጥ አንተ ትዋሰዋለህን? አለው። አባ ዳንኤልም አዎን እዋሰዋለሁ አለ። ከዚህም በኋላ አውሎጊስ በድስት የመላ ወርቅን አግኝቶ ያንን ይዞ ወደ ንጉሥ ሂዶ የጭፍራ አለቃ ሆኖ ተሾመ። ጠባዩንም ለወጠ። ጠባዩንም እንደለወጠ አባ ዳንኤል ሰምቶ ሊመክረውና ሊገስጸው ሄደ። የአውሎጊስ ወታደሮችም ለመሞት እስኪደርስ ድረስ ደበደቡት። በዚህም እያዘነ ሳለ ያ ሕፃን በሕልም ታየው። አባ ዳንኤልንም ለምን በሌላ ሰው ነገር ገባህ ብሎ እንዲሰቅሉት አዘዘ። ከዚህም በኋላ እመቤታችን ቅድስት ድንግል ማርያም መጥታ ለሕፃኑ ሰገደች። እግሮቹንም እየሳመች ስለ አባ ዳንኤል ለምና ከስቅለት አዳነችው። ከዚህም በኋላ ሌላ ንጉሥ በነገሰ ጊዜ አውሎጊስን ሊገድለው ፈለገው። ያን ጊዜ አውሎጊስ ሸሸ፣ ወደ አገሩም ደርሶ ወደ ቀድሞ ስራው ተመለሰ። በአንዲት ቀንም በሌሊት በበረሃ ውስጥ በጨረቃ ብርሃን ሲጓዝ በተራራ ላይ ተቀምጣ ሴት አገኘ። ጠጉሯም ስጋዋን ሁሉ ሸፍኗል። እየተጋደለች 38 ዓመት የኖረች ናት። ሚስጥሯንም ሁሉ ነግራው ከዚህ በኋላ አረፈች። ከዚህም በኋላ በአንዲት ዕለት የልዮንን ደብዳቤ ሰዎች አምጥተው በሕዝብ ፊት አነበቧት። አባ ዳንኤልም ዘሎ የልዮንን ደብዳቤ ነጥቆ ቀደዳትና የኬልቄዶን ሃይማኖት የተወገዘ ነው አለ። ወታደሮችም አይተው ደበደቡት፣ ከገዳሙም አሳደዱት። በአንዲት ዕለትም አባ ዳንኤል ከደናግል ገዳም ደርሶ ደጁን አንኳኳ። አባ ዳንኤልም እንደሆነ አውቀው ከፈቱለትና በደስታ ተቀበሉት። ከእነርሱም አንዲቷ ራሷን እብድ አስመስላ በደጅ የምትተኛ አለች። ስለ እርሷ እመምኔቷን ጠየቃት። እርሷም እብድ ናት አለችው። እርሱም መስተጋድልት ቅድስት ሴት እንጂ እብድ እንዳልሆነች ነገራት። እብድ የተባለችውም በሌሊት ተነስታ የከበራችሁ እህቶቼ ስላሳዘንኳችሁ ይቅር በሉኝ ብላ ጽፋ ያንን ትታ ታጣች። ደናግሉም እጅግ አዘኑ፣ ተጸጸቱም። በውስጡ ብዙ ደናግል የሚኖሩበት ገዳም ነበረ። መዝጊያውም የጸና ነው። ገንዘባቸውንም ይበረብሯቸው ዘንድ ሰይጣን ወንበዴዎችን በላያቸው አስነሳ። የወንበዴዎች አለቃን በመራቀቅ በራሱ ላይ ቆብ አድርጎ በአባ ዳንኤል አምሳያ ለብሶ ደጃፋቸውን ሂዶ በማንኳኳት አባ ዳንኤል ነኝ አለ። አይተውም ከፈቱለት። በደስታም ተቀብለው እግሩን አጠቡትና ስለ በረከት የእግሮቹን እጣቢ በየፊታቸው ረጩት። ከውስጣቸው አንዲት እውር ነበረች። ውሃው ሲነካት አይኖቿ በሩላት። ደናግሉም አንተ አባ ዳንኤል ንዑድ ክቡር ነህ አሉት። የሽፍቶቹም አለቃ አይቶ ደነገጠ፣ ተጸጸተም። ከአባ ዳንኤልም ዘንድ መንኩሶ የሚጋደል ሆነ። እረፍቱም በቀረበ ጊዜ የእግዚአብሔር መልአክ ነገረው። ጥቂት ጊዜም ታመመ። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየና በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላ ለዓለሙ አሜን። አርኬ ሰላም ለከ በቃለ ብፅዓን ዘካህናት ዘደብረ ሲሃት ዳንኤል ውጹፍ በቆጽለ ጸበርት እንዘት ሴፈዋ ለትርሲተ ሰማይ ጽጊት ዘእያድ ምእዋ በምድር ውላን ነገስት ሶበ ሰአለ ሀቢኪ እንዘ ስመኪ ሰሚ በእንተ አውሎጊስ ማህመሚ አጋረ ክርስቶስ ሎቱ እንዘት ስእሚ በከማድሃንኪ ነፍሰ ዳንኤል ቀዳሚ አድህኖቴ ማርያም ድግሚ። በዚችም ቀን የብጽዕት ዲዮጥርስ መታሰቢያዋ ነው። እግዚአብሔርን በጸሎቷ ይማረን ለዘላለሙ አሜን። አርኬ ሰላም ለዲዮጥርስ እምገቢረ ህሩም አበሳ ዛብደረት መጦ ተርእሳ
بمكر دانيال نبي يسوسا سوبس اللي بسي بويوت المكرسا حمر سقاهو عن صحة لفتوت امروكسا بزي چمكان لتاووك اتش اسوان لتبالج اسوان لتبالج قدام عبامني تيونا يمي قادل كدوس عبات عباماتيو سعرفة يهم كدوس كتان ناشنتو جمرو بفريها اكزيوير سانتو يادگنو كقدامات مباندو من كسوبس امبس الو التوسنو يمي قادل هنا بقدامو مستل راسو منوريا سرادك امزامرتو عبا سرابيوننا عبا هدرا سراون تقارلون እና ታምራቱን እንደተናገሩ መረብንም በመስራት ሽያጩን ለድሆች ይመጸውታል እነርሱም እንዲህ ብለው ተናገሩ በአንዲት ለት ከማደሪያው በውጭ ተቀምጠን ሳለ በማደሪያው ውስጥ አንዱ ከሌላው ጋር እንደሚነጋገር ሆኖ ቃልን ሰማን በገባንም ጊዜ ከርሱ በቀር ያገኘነው የለም አባታችን ሆይ በውጭ ሳለን ካንተ ጋር ሰው እንደሚነጋገር ድምጽ ሰምተን ነበር በገባን ጊዜ ካንተ በቀር ያገኘነው የለም አልነው በብዙ ትህትና እንዲህ አለን ልጆች ሆይ የምትጠብቀኝን የሞት ጻርና ስቃዮችን ለነፍሴ በማሳሰብ የኃጢአቴን ብዛት አስቤ ከራሴ ጋር ተነጋገርኩ ለደሃ ማቴዎስ ወዮለት ንጽህናን ቅድስናን በለብሱ የመላእክት የጻድቃንና የሰማያታት ጉባኤ አንድነት ባለበት በሩር እግዚአብሔር መንበር ፊት ራቁቱን ያቆሙታልና እንዲህም አድርጎ የሃጣንን ስቃይ የጻድቃንን መልካም ዋጋ ለልጆቹ አስተማራቸው ቅዱስ ማቴዎስም በሰራት ገዳም ውስጥ ጸሎትን ተጋርሎን አገልግሎትን በማድረግ ጸንቶ ኖረ ገዳሙንም በአባ ጳኩሚስም አከበረ እርሷም የታወቀች ሰሌን ያለባት ተራራ ናት ርኩሳን የሆኑ ረቂቃን ሰይጣናትን በቀንና በሌሊት የሚያስፈራሩት ሆኑ በየአይነቱ የተለያየ መልክ ፊት ለፊት እያያቸው እነርሱ በፊቱ ይሮጣሉ በኋላውም ይከተሉታል እርሱ ግን አይፈራቸውም እጁንም ዘርግቶ በመስቀል ምልክት ሲያማትብ በዚያን ጊዜ በነፋስ ፊት እንዳለ ጢስ ይበተናሉ በአንዲትም ዕለት ጥቂት እንጀራና ውሃ በመንቀል ከገዳም ውስጥ ይዞ በበረሃ ውስጥ ወዳለችው ዋሻው እንዲሄድና እርሱ በማግስቱ ውስጥ ይመጣ በዚያ እንዲጠብቀው ረዱን ሰራቢዮንን አዘዘው ሰራቢዮንም ወደ ዋሻው ሲደርስ ሁለት ታላላቅ አራዊት በውስጥ ተኝተው አገኘ ፈርቶ በሩን ዘግቶ ካለት ቋጥኝ ላይ ወጣ ከዚህም በኋላ አባ ማቴዎስ የዳዊትን መዝሙር እያነበበ መጣ ረዱንም አይቶ ፈገግ ብሎ ሳቀ ሰራቢዮን ሆይ እኔ ወደ አንተ እስከምመጣ ወደ ዋሻው ውስጥ ለምን አልገባህም አለው እርሱም ረዱ አባቴ ሆይ ሁለት ታላላቅ አውሬዎች ተኝተው ስላገኘሁ እነርሱን ፈርቼ አልገባሁም አለው ንጽሐ ነፍስ ያለው የዋህ የሆነ የተመሰገነ አረጋዊም ልጄ እመነኝ እኔ ከእነርሱ ጋር ስኖር 12 ዓመት ሆነኝ ያሳደግኳቸውም እኔ ነኝ ይህንንም እንጀራና ውሃ እንድታመጣ ያዘዝኩ ለእነርሱ ነው አለው ከዚህም በኋላ በሩን በከፈተ ጊዜ እነዚህ አውሬዎች ወደ እርሱ መጥተው ቅዱስ አባ ማቴዎስን እግሮቹን ላሱ ባልንጀሮችም ሁነውት በታላቅ መለማመጥ ተገዙለት ያንንም ውሃ ከገንዳ ላይ አፍሶላቸው ጠጡ እንጀራውንም በሉ ከዚያም በኋላ ወደ ዱር ሄዱ ይህም አባ ማቴዎስ የዜናው መሰማት በቦታው ሁሉ እስከ መላ ድረስ ታምራትን እያደረገ ኖረ በየአይነቱ በሆነ ደዌ የተያዙትን ያመጡለታል እርሱም በላዩ ባደረች በእግዚአብሔር ኃይል ይፈውሳቸዋል ከታምራቶቹም አንዱ በአንዲት ቀን ጋኔን ያደረበት ዲዳ ሰውን ወደ እርሱ አመጡ ቅዱስ ማቴዎስንም ባየው ጊዜ በታላቅ ድምፅ ጮሆ ሰውየውን ከምድር ላይ ጣለው ቅዱሱም በዘይት ላይ ጸለየ በመስቀል ምልክትም አማትቦ ቀባው በዚያንም ጊዜ ድኖ አእምሮ ተመለሰ የሚሰማና የሚናገርም ሆነ ደስ ብሎትም ወደ ቤቱ ሄደ ጨዋዎችም በመጡ ጊዜ ማዕድ ያቀርብላቸውና በሰላም በፍቅር ያሰናብታቸዋል እነርሱም ለበረከት እያሉ ጥቂት ቁራሽ ወደ ቤታቸው ይወስዳሉ በበሽተኞች ላይም ባደረጉት ጊዜ ወዲያውኑ ድነው እግዚአብሔርን ያመሰግኑታል ሁለተኛ ተአምር በአንዲትም ዕለት ደም ግባቷ ያማረ ጋኔን ያደረባትን ብላቴና ወደ እርሷ መጡ እርሷ ብዙ ጊዜ ልብሷን ትቀዳለች ወደ እርሷን መቅረብ የሚችል የለም ወላጆቿን በታላቅ ሀዘን ውስጥ ይኖራሉ ቅዱስ አባ ማቴዎስም በላዩ ያጸለየና ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ዘይቱን ቀብቶ አዳናት ሶስተኛ ተአምር በአንዲት ዕለት እጅግ በከፋችና ታላቅ በሆነች ኃጢአት ላይ የወደቀች ኃጢአተኛ ሴት ወደ እርሷ መጡ እርሷ ጸንሳ የመውለጃዋ ጊዜ የደረሰ ነው በቀንና በሌሊትም በምጥ ህማም ትሰቃይ ነበር አባ ማቴዎስም ልጅ ሆይ ኃጢአትሽን እመኚ በእግዚአብሔር ፊት አትዋሺ አላት እርሷም እንዲህ አለችው እኔ ከሁለት ወንድማማቾች ጋር እነርሱ ሳያውቁ ሳመነዝር ኖርኩ በጸነስኩም ጊዜ ሕፃኑን በመርዝ አውጥቼ ለውሾች ሰጠሁት አባ ማቴዎስም በሰማ ጊዜ ወደ እግዚአብሔር ጸለየ በዚያንም ጊዜ ለሌሎች መቀጣጫ ትሆን ዘንድ ምድር አፏን ከፍታ ዋጠቻት የዚህም አባት ታምራቶቹ ብዙ ናቸው ተነግሮ አያልቅም በአንዲትም ቀን በበረሃ ውስጥ ሲጓዝ ጅብ ልብሶቹን በጥርሶቿ ይዛ ሳበችውና በሰንጣቃ ገደል ውስጥ የወደቁ ልጆቿን አሳየችው ባወጣላትም ጊዜ ሰገደችለት እግሮቹንም ላሰች ከዚህም በኋላ እረፍቱ ሲቀርብ በታህሳስ ሶስት ቀን ወደ ሰርግ እንደሚጠራው ራእይን አየ ይኸውም የቅዱሳን አባቶች የአባ አንጦንስ የአባ መቃርስ የአባ ጳኩሚስ የአባ ቴዎድሮስ
የአባ ሙሴ ጸሊም የአባ ሲኖዳ የአንድነት ተድላ ደስታ ወዳለበት ነው። እነርሱም በኢየሩሳሌም ሰማያዊት ከእኛ ጋር ትኖር ዘንድ ወደ እኛ መምጣትህ መልካም ነው አሉት። ብዙ አትክልቶችና ዙፋኖች ወዳሉት ታላቅ አዳራሽም ደጅ አደረሱት። ማቴዎስ ይገባ ዘንድ የአዳራሹን ደጆች ክፈቱ የሚልንም ቃል ሰማ። ከዚህም በኋላ በዚሁ ወር በሰባት አረፈ። ሶስት አክሊላትንም ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። አርኬ ሰላም እብል ለዘሱታፊሁ አዱ ምስለ አብ ወምስለ ወልዱ። ማቴዎስ ነዳይ ለዓለመ ፍትወት ወእም መፍቅዱ እምብዝሃ ሂሩቱ ሶበኪያሁ ለመዱ አራዊተ ገዳም ያብል እሂዞ በእዱ። በዚችም ዕለት ከእመቤታችን ከቅድስት ድንግል ማርያም ክብር ይግባውና ጌታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚወለድ በከበሩ ነቢያት አፍ ለመሰበኩ መታሰቢያ ሆነ። ይቅርታውና ቸርነቱ ከእኛ ጋር ለዘላለሙ ይኑር አሜን። አርኬ ሰላም ለስብከትከ ማዛርሄ ጽጌረዳ በአፈ ነቢያት ቅዱሳን በቤተልሔም ዘይሁዳ ኢየሱስ ክርስቶስ ከመታደነነ እሞተ ዕዳ ዝሃረይ ከእግዚኦ በጥበብ ከእንግዳ ለድንግል ማርያም ከመትኩን ወልዳ። ሰላም እብል መቤዛዊ አምላከ ምስጢረ ትስግቱ ይንብቡ ከናፍረ ነቢያት ዘሆከ በእንቲያሁ ዳዊት እንዘ ያቀድም ሰቢከ ቦ ሀበይቤ ፈኑ እዴከ ወቦ ሀበይቤ አንስ ሀይለከ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለም ዓለም አሜን። ዘአቅረብኩ ማሌታ ዘኪራ ያላፈ እምለተ ጸመድኩ ዘልፈለላ ነብብ ተወከብ ዘንዴት የመጽሐፈን ተረሰ ከጊዜው ጸሪቀ መለት ውኩፈ እምላው ብሎ አንዘ ተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማያት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስካረገ ልሂ ቆነውስ ህጻን ለዛ ጻፎ በክርታስ ወለዛ ጻፎ እምዘ ይደርስ ለዛ አነበ ወለዛ ተርጎም በልሳን አዲስ ወለዛ ሰማ ቃሉ በዝነ መንፈስ በጸሎተ ማርያም አራቂ ተኩሉም ባስውር የማረነ ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን ረድኤት በረከታቸው ይደርብን። ሰላም ያለን አምላካችን ሰላም ያሳድረን ሰላም ያሳድረን ሰላም ያውለን። በቸርነቱ ለመንግስቱ ጠብቆ ለመቸርነቱ ጠብቆ ለመንግስቱ እንዲያበቃን እንበል። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።